ሰላም ናችሁ? በኔና በጓደኞቼሽ ኢንሻአላህ 100 ሺህ ብር ኢንሻአላህ ሰደቃ ሰጣለሁ። ሹክራን ያው በኔና ከባም ከልቤ አስደቀስከኝ። ወገኑን አስተዋሽ የኸይራት ገበታ ከራስ ቆርሶ ለሰው የህይወት ስጦታ ባቡል ኸይር ባቡል ኸይር የመልካሙ ቻምባ የራስ መጣ። አሁን ኢንሻአላህ ባቡል ኸይር እንገባለን። በር ላይ ነው የቆምነው። ባቡል ኸይር ማለት ከስሙ ስንነሳ የበጎ ስራ በር ወይም ደግሞ የመልካም ስራ በር ከሚለው ተነስተን ነው። አላህን አልሐምዱሊላህ መሰግናለሁ ለዚህ በቀቼ ሀገሬን በሰላም ገብቼ ደሞ ከወንድሜ ሞቤ ጋር እንዲሁም ከአሊ ጋር ከሌሎቹ ጋር አሊ ማለቀኛ ጋር ማሻአሊ ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ሞቤ ሚዲያ ተከታታዮች እንደምናችሁ አማነው አሊ ሸምሱ አባስ ባላለሁ። ምናልባት እነሱ ካላወቁም መተዛዘን በጎ አድራጎት የሚባል ድርጅት አስተዳዳሪ ነኝ። አይመን በጣም የረጅም ጊዜ ጓደኛዬ ከስንት አመት በኋላ ተቅሪበን ከ15 አመት በኋላ ያገኘሁት ያው በሚዲያ በጣም እከታተለዋለሁ። በጣም ሀቂቀተን በጣም ወደው እንድሚ ነው። ዛሬ ሳይው ወረብል ካዕባ በጣም ደስ ነው ያለኝ። አላህ ሀያቱን ያርዝመው። ሙቤም ለምሰራው ኸይር ስራ በአጠቃላይ አላህ እንተንም ሀያቱን ያርዝመው። አላህ ያቆያቸው። ሙቤን እንግዲህ ማን ነው አይመኒታን እስር ቤት ላይ ያለ ለተጨነቃችሁ ዱዓ አላደረጋችሁላ? እኛ ራሱ ቀልባችን በጣም ተረብሾ ነበር። ወይላ አልሐምድ ዛሬ በአካል ከስንት አመት በኋላ ማግኘቴም ከእስር መፈታቱም ድርብ ደስታውናል። አልሐምድሊላህ ጀዛኩሙላህ ኸይር ሁላችሁንም አላህ ያቆያችሁ። ሙቤ ጀዛከላህ ኸይር። ሹክራን። እንግዲህ አይመኒታ በጣም ነው ደስ የሚለው። አልሐምድሊላህ እንኳን ወደ ሀገር በሰላም መጣ። ካንደና ቆያችሁ። ወላሂ በጣም ብዙ ተመልካቾቻችን ሁሌ ስላንተ ነው የሚጠይቁት። እኔ እንጃ እኔ ስንት ሺህ ኮሜንት እንዳነበብኩ አላውቅም። አይመኒታ አሁን ኢንሻአላህ ባቡል ኸይር እንገባለን። በር ላይ ነው የቆምነው። ከኛ ጋር ሁኑ። ቪዲዮአችን ላይክ ማድረግ አትርሱ። 10 ሺህ ላይክ እንጠብቃለን። ግድ ነው 10 ሺህ ላይክ። የናፈቀኝ እስካሁን ያው መጥቻለሁ። በመጀመሪያ ሚዲያ እንግዲህ በሞባይል ላይ ይቀርባል። እስካሁን በምንም ሚዲያ ላይ ቀረብኩ። ማሻአላ ያው አልহামዱሊላህ እንደምታዩት እንግዲህ አምሮብኝ አሳለስ እንዴ ያው ተስማምቶታል። ከስር ቤት በአላህ ማድረግ የመሰለ ነገር የለምና ኢንሻአላህ አሁን ወደ ባቡል አይ ቲንክ እየቀረብን ነው መሰለኝ። ለመጀመሪያ ጊዜ ነው እንግዲህ ባቡል ኸይርን ምን ጉበኘው። ማሻአላ እንግዲህ ሀባይቢ ማሻአላ ያው ባቡል ኸይር በር ላይ ነው ያለነው። እንግዲህ በጣም ደስ ይላል። ከወንድማችን አሊ ከወንድማችን አይመኒታ ጋር ነን ያለ ነው። ማሻአላ እኔም መጀመሪያ ጊዜ ነው የምመጣው። ማሻአላ ከ27 ዓመት በኋላ ሀገሬ ላይ በጣም ደስ የሚል ነገር ነው። አይመኒታም ማሻአላ እስኪ አሁን ውስጥ ገብተን ያለውን ነገር እናያለን ማለት ነው አይደል? ጓጉቻለሁ። እኔ ራሱ በጣም ጀምበሩ ሳትጠልቅ ሳለክ እንደ ብርቱ እንደሮ ተማሎ ባቡል ኸይር ማለት ከስሙ ስንነሳ የበጎ ስራ በር ወይም ደግሞ የመልካም ስራ በር ከሚለው ተነስተን ነው። ያው ይሄንን ያደረግንበት ምክንያት ሰው የሆነ ሁሉ ስለሚመለከተው ከእርሱ ስንነሳ ማለት ነው። እዚህ ቤት ላይ ሃይማኖት፣ ዘር የሚባል ነገር የለም። ሰው የሆነ ሰው ብቻ ነው ገብቶ ተጠቅሞ የሚወጣው ማለት ነው። ኢንሻአላህ ወደ ውስጥ እየገባን እናያለን። ኢንሻአላህ ሩጦ በማይሞላ ኑሮ ያለው ሊያካፍል ባቡል ኸይር በዋናነት ምገባ ላይ ነው የሚሰራው። ይሄ ኪችናችን ነው። ምግብ የሚበስለው እዚህ ቤት ውስጥ ነው። እዚህ ቤት ውስጥ የሚሰሩ ሙስሊሙም ክርስቲያንም እናቶች አሉ። ስጋ ከሆነ ሙስሊሙም የሙስሊሙም ይሰራል፣ ክርስቲያኑም የክርስቲያኑም ይሰራል። ኖርማል የጾም ምግብ ከሆነ ግን እዛ ጋር ለሚቋጥሩት እናቶች በሰዓቱ ሰርተው ያስረክባሉ ማለት ነው። የትም ሆናችሁ ባቡል ኸይርን ስታስታውሱ ለእናቶቻችን ዱዓ አድርጉላቸው። አላህ አቅም ሀያት እንዲሰጣቸው። ያው በቤታቸው አርፎ መስራት የሚችሉበት ኤጅ ላይ ነው ያላቸው ያሉትና የተሻለ ነገር አላህ እንትን እንዲላቸው ዱዓ አድርጉ። ኪችናችን እንግዲህ ይሄን ይመስላል። ወገኑን አስታዋሽ የኸይራት ገበታ። እንደምትመለከቱት የቤት እንጀራ ቤታችን ነው። ባቡል ኸይር ልክ የከፈትን አካባቢ ማለት የተጀመረ አካባቢ እንጀራ ገዝተን ነበር የምንጠቀመው። ግን አሁን ላይ ያለውን የገበያው እንትን ታውቀዋለህ። እንጀራ ሲሆን ንጹህ እንጀራ አይደለም የሚቀርብልን፣ በጣም ብዙ ነገሮች ይኖሩበታል። እና አብዛኛው የባቡል ኸይር ቤተሰቦች ደግሞ ከእድሜያቸው አንጻር ገፋ ያሉ ናቸው። እንዲሁም ደግሞ የተለያዩ ተጓዳኝ በሽታ ያላቸው ናቸው። እና ንጹህ ነገር ማግኘት አለባቸው በሚል ሀሳብ ነው ይህን ምጣድ ገዝተን እዚሁ እንጀራ ፕሮግራም ያደረግነው ማለት ነው።
እንጀራውም የሚጋግሩት እዚህ ቤት ውስጥ 8 እናቶች አሉ። እነዛ እናቶች በፈረቃ ነው እየጋገሩ የሚወጡት። የጤፉ ዋጋ የሆነ ታይም ላይ በጣም ከፍተኛ እንትን ሲልብ አንድ ፕሮጀክት አውጥተን ባውል ኸይር ለመዘየር የሚመጣ ወንድም ሊሆን ይችላል ሴት ስፔሻሊ ግን ወንዶች አንድ እንጀራ ያሰፋሉ። አንድ እንጀራ ሲያሰፉ ይጋግራሉ። አንድ እንጀራ ሲጋግሩ 50 ብር ይከፍላሉ። አንተ አንድ እንጀራ ስታሰፋ 50 ብር ትከፍላለህ። ያቺ 50 ብር ትጠራቀምና ጤፉን ከለር የምታደርገው ማለት ነው። አረቻለ ትችላለህ። በሳቸው ብቻ ሳይሆን በአያቶች በቅርበት ምናምን በነገራችን ላይ ባቡል ኸይርስ መጥቶ እንጀራ ሳይጋግር ማንም ሰው አይሄድም። ሁሉም ቻሌንጁን ተቀላቅሎ ነው የሚሄደውና አንድ ሰው አንድ እንጀራ ሲያሰፋ የባቡል ኸይርን እናት ወይ ምሳ ወይ እራትን ከበር ያደርጋል ማለት ነው። አንድ እንጀራ የሚሰፋው 50 ብር ነው። አውና በጣም ቀላል ነው ባይዘው። እንዶም ለወንዶች ነው ባይዘው እዚህ ቤት ውስጥ የሚከብደው። ስለዚህ እኔ በኔ ስምና በእናቴ ስም ይቻላል። ሁለት እንጀራ አንተ በባለቤትና በእኔ ነው ያልከው መሰለኝ። ሙቤ ባለቤቴ በእናቴ በእኔ ሶስት አራት ማሻአላህ። የመልካሞች አምባ የበጎነት ህብር ትውልድ ስጦታ ፍቅር ዝነት ክብር ወገኑን አስታዋሽ የኸይራት ገበታ ከራስ ቆርሶ ለሰው የህይወት ስጦታ ባቡል ኸይር የመልካሞች አምባ የበጎነት ህብር ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር የህይወት አዙሪት ፈተናው ሲጠና መዳፍ ሲዘረጋ ሰው መሆን ሲከስም ሁሉ ሲቀርመና አለሁ ያለ ባቅሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ የመልካሞች ማዕድ የበጎነት እንጀራ ይመጣ የሚለው ተመልካቾቻችን እንግዲህ ኮሜንት ላይ አስቀምጡ። ሰፊት ላይ እንጀራው ሳቡ እንደው አይደለም ሳቡ ተመልካቹ ይህን መሰለ እንጀራ ያለ ከማገር ይወዳደራል። ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት እንግዲህ እኔ ይሄን መስል ነበር የአይመን አይታችኋል። ውድ ተመልካቾቻችን ውሳኔው እናንተ ነው። በኮሜንት ሀሳባችሁን አስተያየታችሁን አስቀምጡ። በየቀኑ እየመጣችሁ ለእነዚህ ሰዎች የሚያስፈልጋቸውን ነገር እንዲህ በማድረግ በመጫወት በመዝናናት ፈንም ነው ረድቶ ብቻ ብለው መሄድ ብቻ ማለት ነው። ተዝናንታችሁ አእምሯችሁን አዲሳችሁ የእናቶችን ልፋት በጣም እሳት ነው። አሁን እዚህ ሰውነት እየተቃጠለ ነው። ልፋታቸውን ድካማቸውን አይታችሁ ሰብአዊነታችሁን የምትገልጹበት ጉዳይ ነውና የምታረጋግጡበት ነውና ይህን ነገር እባካችሁ እባካችሁ ብዬ ለምናችኋለሁ በአላህም ስም እንዲሁም ደግሞ በሰብአዊ ማንነት አቋም ማለት ነው ይህ ለማለት ነው። ወደው ወዳችኋለን ፈጥሮ ሰው ለሰው መድኃኒት መሆኑን ያሳየ ሰላም ናችሁ እንወዳችኋለን እንወዳችኋለን አላህ ይጠብቃችሁ ኢንሻአላህ። ከመገባው ውጪ አሉ አቅም ያላቸው ቤተሰቦች የእንጀራ ፕሮግራም ላይ እንዳሳተፍናቸው ኢንሻአላህ ስንጎበኝ እናያለን። የተለያየ ሙያ ዘርፍ ላይ አድርገናቸው የራሳቸውን ኢንካም የሚያገኙ በጣም ብዙ ቤተሰቦች አሉ። እነሱ ስንጎበኝ በደንብ እናያለን። ሌላው አንድ ሰው ባቡል ኸይር ውስጥ ለመጠቀም ወይ ለመረዳት ከአንድ ወር በላይ ሊፈጅበት ይችላል። ይህ ማለት አንድ ሰው መጥቶ መረዳት አለብኝ ሲል
ቤቱ ይዘየራል። ኮሚቴዎች አሉ፣ ቤቱ ይታያል። በተጨማሪ ደግሞ አካባቢው ከወረዳቸው የድጋፍ ደብዳቤ ወይም ደግሞ የደሃ ደብዳቤ ለባውንቴር እንዲያጽፉ እናደርጋለን። ይሄንን ያደረግነው ሰደቃችሁን የተገባ አታድርጉት ብለዋል ረሱ ሰለላሁ ዐለይሂ ወሰለም። መረዳት ያለበት ሰው ያለ፣ መረዳት የሌለበት ሰው መረዳት የለበት። ስንረዳቸውን በመመጻደቅ ያልሆነ ነገር እኔ በላይ ነኝ በሚለው አይደለም ሰደቃህን የምታደርገው ማለት ነውና፣ ይሄን ሁሉ ከታየ በኋላ ወረዳው ለባቡል ኸይር የድጋፍ ደብዳቤ ካመጣ በኋላ ባጅ እንሰራላችኋለን። ሳምፕል ባጅ ይዛችኋል። አንድ ባጅ ፊት ለፊት ያለ በቃ በቃ ይሄ ባጅ አሁን ስም አለው፣ የባጅ ቁጥር አለው፣ የቤተሰብ ፋሚሊ ሜምበር አለ እዚህ ጋር ማለት ነው። ይህንን ያደረግነው ይህን ባጅ ባናዘጋጅ ኖሮ ሰዎች ምግባቸውን ይዘው ሄደው ቤት ሄደው ገልብጦ መምጣት ይችላሉ፣ የባጅ ቁጥር ባይደረግ ማለት ነው። ልክ ሲገቡ ባጃቸው ላይ ቲክ ይደረጋል። ኔክስት ዴይ ነው መጥተው ምግባቸው የሚወስዱ። የፋሚሊ ብዛታቸው ደግሞ ያደረግንበት ምክንያት ሁሉም እኩል መጠን አይደለም የሚወስደው። ሲንግልም ይኖራሉ። 10 ልጅ አላት አለች ባቡል ኸይር ላይ አንድ እናት 10 ልጅ አላት። 10 ልጅ ስለዚህ ብቻ የሚኖረው 10 ልጅ ካላት እናት ጋር እኩል መጠን ምግብ አይወስድ። ፋሚሊ ያለው በፋሚሊ ሉክ ተጨምሮለት ይዞ ሄዳል ማለት ነው። ይህንን ፕሮሰስ እዚህ ጋር የሚሰሩት እናቶች ለምደዋቸዋል። አሁን አልሐምዱሊላህ ወደ 3 አመታችን ነው። እኔ ግን እዚህ ጋር ምንም እውቀቱ ስለሌለኝ ይህንን ባጅ እያየሁኝ ማን ምን መውሰድ እንዳለበት በደንብ አውቃለሁ። ይህንን ባጅ እያየሁኝ መስጠት እችላለሁኝ ማለት ነው። ባጃቸውም ተጠቃሚ የሆኑት ቋሚ ተመጋቢ ናቸው። ባይዘቡ ማንም ገብቶ ተጠቅሞ አይወጣም። እነዚህ ሁሌም ያሉ ቤተሰቦች ናቸው። ሁሌም አሉ እንዴ! በጣም ብዙ ቤተሰብ ነው። አሁን እነዚህ ልብስ ያልወሰዱ ስለሆነ ነው ተቀምጠው ነው። ሌሎቹ ግን ሄደዋል ወደ ቤታቸው። አዎ ያው ሌላው ደግሞ ምግብ ፕሮግራማችን እዚህ ጋር ነው የሚሆነው ፊት ለፊት። ይህንን ያደረግነው ሙስሊምም ክርስቲያንም ቤተሰቦች አሉ ብያቸዋለሁ። አንዳንድ ውስጣቸውም የመጠራጠር ሁኔታ እንዳይፈጠርባቸው እያዩ ነው ምግቡ የሚቆጠርላቸው። የሚያድር ምግብ ባቡል ኸይር ውስጥ የለም። አዳሪ ምግብ አይታሰርም። መጠናቸው ይታወቃል፣ ታውቆ ይወጣል። አስቤዛው ሁሌም አንድ አይነት ነው። ስለዚህ ምንም አይነት የሚያድር ምግብ የለም። ቢያድርም ራሱ አንሰጣቸውም። ትኩስ ትኩስ ምግብ ነው ይዘው የሚሄዱት። ያው እንደነገርናቸው አብዛኞቹ ስኳር በሽተኛ ናቸው፣ ደም ያላቸው ናቸው። ምግብም ደግሞ ስናደርግ በሁለት ጨው የሌለው የሚመገብ አለ። ለእነሱ መጀመሪያ ለብቻ ተቀንሶ ይሰራላቸዋል ማለት ነው። እንደዚህ አይነት ቦታ ውስጥ ስትመጣ ባይ ዘ ወይ የራስህን ኒማ ታስተነትናለህ። ካላህ ለኛ የሰጠን ነገሮችን አልሐምዱሊላህ። እኔ በነገራችን ምንም አልጎደለብኝም ራሴን ሳስበው ማለት ነው። ቤት ውስጥ ምግብ ትመርጣለህ፣ መኝታ ትመርጣለህ፣ ልብስ ትመርጣለህ። እዚህ ጋር ስትመጣ ግን ያን ሁሉ የሌለው ቤተሰብ አለ። የእኛ አያት የሚሆኑ አሉ፣ እናት የሚሆኑ አሉ። ምሳቃ ይዞ መውጣት ማለት ተች ያደርጋል፣ በጣም እንትን ይላል። እና አልሐምዱሊላህ እንደዚህ አይነት ቦታ ስትመጣ ነው ባይዘው አላህን የምታመሰግነው ያለህንም ነገር የምታውቀው ማለት ነው። እና ይህን ይመስላል ምገባ ቦታችን። እንቀጥል ወደ ሌላው። ይህኛው ሰሞኑ የዛሬ 15 ቀን አካባቢ ጉምሩክ ነው ገቢዎች ጊፍት ያደረገልን አልባሳቱ ማለት ነው። እሱን እያከፋፈልን ነው። ጸጋ ሰውን ያከበረ ሰጥቶ ታላቅ ዋጋ። ይሄ የእንስሳ አዝራኤል ይባላል፣ ሙሪድ ይባላል። እንስሳ አህመድ አፍዘል እስም አዝራኤል በለው። ሰዎች ሀቂቃቸውን፣ ሰርጋቸውን፣ ኒካሃቸውን የተለያዩ ዝግጅቶችን እዚሁ ባቡል ኸይር ላይ ማድረግ ይችላሉ። ኢንሻአላህ ይህንን በሰፊው ክፍል ስንገባ እናየዋለን። ማለት ቬሎ አለን፣ ሱፍ አለን። ሰዎች ሰርጋቸውን ካረጉ በኋላ ለባቡል ኸይር ይሁን ለመሳኪኖች ይሁን ብለው በጊፍት ያመጡልን ማለት ነው። ኢንሻአላህ ስንጎበኝ እናየዋለን። በነገራችን ላይ ምገባ እዚህ የለም። ቤተሰቦቻችን በምሳቃ ነው ምግብ ይዘው የሚሄዱት። በመጠን ይለያያል። ቤተሰብ ያለው በቤተሰቡ ተጨምሮ ይወሰድለታል። ቤተሰብ የሌለው ለብቻ ይበቃል የሚባለው ምሳና እራቱ፣ እናት አባት ልጆች ማለት ነው። እንደዛም ሆኖ ደግሞ ጎዳና ላይ የሚያድሩ አሉ፣ ብቻቸው ሲንግል የሆኑ ማለት ነው። ሌላው ደግሞ እዛ ጋር ወሽንግ ማሽን አለ፣ የልብስ ማጠቢያ ማለት ነው። ይሄ ልብስ ማጠቢያ የሚያገለግለው ለሁለት አይነት ነገር ነው። አንደኛ ባቡል ኸይር ልብስ እንቀበላለን፣ አልባሳት እንቀበላለን። ግን ሰዎች አንዳንዴ አልባሳት ሲያመጡ መለበስ የማይቻል አይነት አልባሳት የቆሸሸ ከሆነ እንደ ቆሸሸ አንሰጣቸው። እዚህ በቮለንቲር እናሳጥብና አድርቀን እንሰጣቸዋለን። እንዲሁም ደግሞ አልጋ ላይ የቀሩ የባቡል ኸይር ቤተሰቦች አሉ። እነዛ ቤተሰቦች የሚጦራቸው የሚካድማቸው ልጅ ስለሌላቸው ልብሶቻቸውን እዚህ እናመጣና አጥበን አድርቀን ቤታቸው እንወስድላቸዋለን። ልክ ቤታቸው የሚወሰድ ቀን ቤታቸው ይጸዳል፣
እና አፍልቶ እነዛ ወጣቶች ነው የሚመጡት ማለት ነው። ፓርትነርሺፕ የለንም፣ በቋሚነት ሚራዳን ሰው የለም። ግን ሁሉም ይራራቃል። ባለሀብትን ከባለሀብትን ተንያለን እንጂ ቋሚ ሚራዳን ሰው የለም። በነገራችን ላይ ሁሉም ሰው የደረሰው እየተራራጠ ነው። ሀኒ በጣም ትሮጣለች፣ በጣም ከምነግርህ በላይ ማለት ነው። ግን ጥሩም ንያ ስላላት አላህ ያሳካላታል። ጥሩ ነገር ይዛ ስለተነሳች ማለት ነው። ኢንሻአላህ ኑ። ሰዎች ባቡል ኸይር ላይ ልብስ ያመጣሉ። የሚመጡት ልብሶች ግን የመጀመሪያ ስራ የምናደርገው የመረጣ ፕሮግራም ነው። ሰዎች ልብሱን ሲያመጡት መለበስ የማይቻል አይነት ልብስ ከሆነ አንድ ማቴሪያል አለ፣ ለዛ እናወራለን። ሌላው እንደ ባቡል ኸይር ህግ የባቡል ኸይር ቤተሰብ ቆሽሾ መምጣት አይፈቀድላቸውም። ይህ ማለት በበቂ ሁኔታ አልባሳት ተሰጥቷቸዋል። አልሐምዱሊላህ የተሰጣቸውን አልባሳት በየጊዜው ንጽህና መጠበቂያ ሳሙና እንሰጣቸዋለን። ስለዚህ የተሰጣቸውን አልባሳት ሁሌም እያጠቡት ንጹህ ሆነው ይመጣሉ ማለት ነው። እንደ ህግ ከአንድ ሁለት የቆሽሾ የመጣ ቤተሰብ ለአንድ ሳምንት ከግቢ ውጭ ነው ምግብ የምንሰጠው። ይህንን ያደረግነው ለምንድን ነው? አንደኛ የተረጅነት ስሜት መሰማት የለባቸውም። እኛ የበላይ እነሱ የበታች መሆን የለባቸውም። ሰው ልጅ አጣ ማለት ቆሸሸ ማለት አይደለም። ከአንተ እኩል መሆን አለበት ግዴታ። ሳምፕል ሰዎች ባቡል ኸይር ላይ እንደነዚህ አይነት ጫሞች ያመጣሉ። ይሄ ጫማ አሁን ለአንድ የባቡል ኸይር እናት ብትሰጣት ላትጠቀመው ትችላለች። አትጠቀመውም ሲጀመር። ሶ እንደዚህ አይነት ብራንድ እቃው ሲመጡ እንዳልኩ ለመንግስት ሰራተኞች፣ ዩኒቨርሲቲ ተማሪዎች ነው የምናውለው። ደግሞ ስቶራችን ነው የምግብ ስቶራችን ማለት ነው። ባይ ዘ ዌይ ባቡል ኸይር ብዙ ጊዜ ገንዘብን አያስተባብርም ለሰው። እንዲህ በካይንድ ነው ስራችን ምገባ ላይ ስለሆነ ሰዎች አንዳንዴ ገንዘቡን ከሚሰጥህ ይልቅ እንደዚህ አስቤዛውን አምጥቶ የሚሰጥህ ሳትስፋክሽንም ያገኛል። ማለት ሰደቃ የተገባ ነው የሚለው ነገር ሊኖር ይችላል። ገንዘቡን ሲያመጣ ወይኔ ምን ሊያደርጉት ይሆን ምናምን እንደዚህ አይነት ነገር ሊፈጠር ይችላል። ለእኛም ደግሞ እንዲህ በካይንድ የሚያመጡልን ትራንስፖርት ይቀንስልናል፣ ጊዜ አለ። ያው እንዳየኸው በጣም ክራውድድ ነው ቦታው። ማንም ሰው አስፔዛ አምጥቶ መስጠት ይችላል? አዎ ይችላል። አንድም ዘይት ይሁን አንድም ሩዝ ይሁን ምንም አይ መጠን የለውም። ጥያቄ መጠየቅ ይቻላል? በጣም ሴንሲቲቭ እቃ ነው ብላችሁ ለምሳሌ ዘይት ነው ሩዝ ነው በጣም ያስፈልጋል? ለእኛ በጣም የሚያስፈልገን ጤፍ፣ ሩዝና ዘይት፣ ምስር፣ እነዚህ አራት ነገሮች በጣም በጣም ዘይት፣ ምስር፣ ጤፍና ሩዝ እነዚህ ነገሮች የዕለት ተዕለት እንትናችን ነው። ጤፍ ሁሌም የምንጠቀመው ነው። ዘይትም እንደዛ ሁሌ ትጠቀመዋለህ። ስጋ ከሆነ ደግሞ ግዴታ ሩዝ ትጠቀማለህ። አዎ። ስለዚህ እነዚህ ነገሮች ለባቡል ኸይር በጣም ወሳኝ የሆኑ እቃዎች ናቸው። ይህንን ፕሮግራም የሚከታተሉና ባቡል ኸይር ሲመጣ ትንሽ ትልቅ ሳይል 5 ሊትርም ዘይት ሊሆን ይችላል፣ 5 ኪሎ ሩዝ ሊሆን ይችላል፣ ያለው ይዞ መጥቶ ባቡል ኸይርን ሰፖርት ማድረግ ይችላል። መደፍ ሲዘረጋ ለቁከቱ የምስጋና የምስክር ወረቀት ናቸው። በነገራችን ላይ አሉ የሚባሉ ሚኒስቴሮች ባቡል ኸይርን ቪዚት አድርገዋሉ። ለምሳሌ ክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድም መጥተው ነበረ። የዛሬ 3 ዓመት የኢድ ዋዜማ ጊዜ ነው መጥተው ጉብኝት ያደረጉት። አለሁ ያለ ባክሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ የመልካሞች ማዕድ። ሌላኛው ደግሞ ያው ባቡል ኸይር ውስጥ ምገባ ላይ ብቻ አይደለም ባቡል ኸይር እየሰራ ያለው፣ ስፔሻሊ ወጣት ላይ ይሰራል ብያቸዋለሁ። ወጣቶች አቅም ካላቸው ሁሌ ለመረዳት ከሚመጡ ይልቅ የራሳቸውን ገቢ የሚያገኙበትን አጋጣሚ ያመቻቻል ማለት ነው። ከዛም ውስጥ አንዱ እነዚህ የቆዳ ምርቶቻችን ናቸው። እዚህ ባቡል ኸይር ውስጥ የሚሰሩ ጫማዎች ናቸው። ብራንድ ባቡል ኸይር ማለት ነው። ያው ቢኬ ባቡል ኸይር። ባቡል ኸይር፣ ባቡል ኸይር በወጣቶች የሚሰራ ነው። አሰልጣኝ ፉአድ የሚባል አለ። ያው መጀመሪያ እውቀቱ ነበረው የዚህ ማለት ነው። በቮለንቲር ነበር የገባው እሱ። ግን እንደዚህ አይነት ስራ እኮ መስራት ይችላለሁ ብሎ ሀኔን ሲያወራት እነዚህ ማቴሪያሎች ተገዝተውለት እዚሁ እንዲሰራ ተደረገ። ዋሌት ቦርሳዎችም አሉ። እነዚህ ላይ አሁን ቢኬ ይመታበታል። እዚህ ጋር ቢኬ ባቡል ኸይር ይመታበታል። ዋሌቶች መታወቂያ መያዣ ማለት ነው። አዎ ይሸጣል፣ የሚሸጥ ነው። ይሄ 100 ብር ነው። 100 ብር ስንት ነው? እኔ እንግዲህ ለእናቴ ይገዝሻለሁ። ለእሷ ይሆናል መሰለኝ። ልክ። አዎ ይሆናል። አዎ ማስታወሻም ነው ባይ ዘ ዌይ። በጣም አዎ። ከዚህ ተወሰደህ? አዎ ጥሩ። ክፍያው እዚህ ነው የሚፈጽመው? አዎ እዚህ ይፈጽማል። መሆኑን ያሳየ
አደደም ማለት ሌላኛ ደግሞ እዚህ ጋር ያሉት ጥቃዎች አየር መንገድ ጊፍት ያደረገልን ቃ ነው። እነዚህ ቃዎች በነገራችን ላይ የቀን በቀን እንትን አናደርገው ያው ሸክላ ስለሆነ ተሰባሪ ነው በየቀኑ መጠቀም አይቻልም። እነዚህ ንቃዎች ምናወጣው ያው ባቡል ኸይሩ ሰርግ ኒካህ ሰዎች መረቃታቸውን እዚህ ሲያደርጉ በእነዚህ ጋር ምንጠቀምላቸው። በነገራችን ላይ ማንኛውም ሰው ያለው ከሆነ ባቡል ኸይር ውስጥ የከባቡል ኸይር ቤተሰብ ጋር ማለትም ከመሳኪን ጋር ሰርግ ማድረግ ይችላል ያለ ኮስቱን ሸፍኖ እዚሁ ሰርጉ ማድረግ ይችላል። ይሄውን ሱፍ ነው። ይሄ ሱፍ አሁን ከደብረ ብርሃን አንዱ ሰውዬ ያገባበትን ነው ይዞልን የመጣው በጊፍት ማለት ነው። ቬሎች አሉ ኢስላሚክም ነን ኢስላሚክም ቬሎች እነዚያም በሳምፕል ያወጣናቸው ናቸው አሉ። እና ያለምንም እንትን እዚሁ ኒካቸውንም ሰርጋቸውንም ማድረግ ይችላሉ ማለት ነው። አዎ ይብኩነት ህብር አንጀቷ ቢታጠፍ የምትቀም ለክባቡል ኸይር እንደተጀመረ ለስድስት ወር ያክል እዚህ ተጠቃሚ ካረግናቸው በኋላ አቅም አላቸው መስራት አለባቸው በሚል ሀሳብ ነው ከታች መልመላን አምጥተናቸው ይሄን ሞያ ፋሚሊ ዳቦ ቤት የሚባል አለ። በዚሁ አጋጣሚ ፋሚሊ ዳቦ ቤትን በጣም እናመሰግናለን። እሱ ነው ኮርሱን ሰጥቶልን ለእናቶቻችን አሁን ላይ እየሰሩ የሚገኙት። እነዚህ እናቶች አሁን ከእነሱ አልፎ ሌሎች እናቶችን እያሰለጠኑ ነው እነዚህን ስራዎች ማለት ነው። እና የገበያ ትስር የለንም በነገራችን ላይ እዚሁ ባቡል ኸይርን መዘየር የሚፈልጉ ሰዎች ናቸው እየገዙ የሚሄዱት። እና በጣም ጥራት ያላቸው ዳቦ ቆሎች ናቸው። ሰዎች ትእዛዝ ሲኖርባቸው በሁለት አይነት ዳቦ ሀገርኛም ኖርማል ድፎች ይደፋሉ። ሁሉም ትእዛዝ ካሉ ቶርታ ኬኮች ይሰራሉ። በጣም ብዙ ስራዎችን ለምደዋል አሁን ላይ አልሐምዱሊላ። ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር። ይሄ ማሽን እነሱ አብክተው ብቻ ነው የሚሰጣቸው። ራሱ ይዳምጣል ራሱ ቆርጥላቸዋል በሚፈልጉት ሳይዝ። ጉልበት ስራ አይኖርም ማለት ነው። ይሄኛው እስኪ ቀዘቀዝ ድረስ መደርደሪያቸው እንደ ሼፕ ነገር ነው። ቴካዌ ነው። አይ እዚህ ነው ማሸጊያው ማለት ነው። አዎ ሲያሽጉት እዚህ ጋር አለ የማሸጊያ ሚያሽን። በዚህ ነው የሚያሽጉት። ወላሂ ነይ እናቴ መቶ ብር መልሳል ነው በቃ በችግር ሰዓት ነው በቃ ልጆቻችን የምናበላ ባጣልበሳ ከጎዳና ላይ ሰብስባል እዚህ ቦታ ያመጣችን። ሌላው ደግሞ ይሄ ሶስተኛው የባቡል ኸይር ገቢ ማስገኛ የምንላቸው እነዚህ ልብሶች ናቸው። በነገራችን ላይ ትሬኒንግም አለ እዚሁ ስልጠና እንሰጣለን ልብስ ማሰልጠኛ ማለት ነው። የሚሰለጥኑት ቤተሰቦች እነማን ናቸው? ባቡል ኸይር ውስጥ እናቶች አሉ የባቡል ኸይር እናቶች አሁን የሚደገፉ ማለት ነው። ልጆቻቸው ውጤት ሳይመጣላቸው ቀርቶ ቤት የተቀመጡ ልብስ ፊት መማር ፈልገው ግን ያው ገንዘብ ስለሌላቸው ቤት የተቀመጡ እነዛን ወጣቶች ነው እዚህ አምጥተን የምናሰለጥናቸው ማለት ነው። ዋናው አላማው ምንድን ነው? አንድና አንድ ነው። ሰዎች መስራት ከቻሉ ሁሌ መስራት አለባቸው። ያው አሳውን ሁሌ አትስጠውም እንዴት መጠመድ እንዳለበት አሳየው አይደለም። አቅም ካለው ያ ሰው መስራት ከቻለ መስራት አለበት የሚል አመለካከት አለው ባቡል ኸይር። ስም አካውንታችንን እንልክላችኋለን። እንግዲህ ባቡል ኸይር ባጭሩ ይሄን ይመስላል። እንሻላ ከማናጀራችን ከሀናን ጋር ደግሞ ትንሽ ውይይት ታደርጋላችሁ ማለት ነው። ሰውን ያከበረ ሰጥቶ ታላቅ ዋጋ ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር ባቡል ኸይር ባቡል ኸይር። ያው ባቡል ኸይር ምንድን ነው መሰለ የኛ ትልቁ ችግር ከምንሰራው 50% ነው የምንናገረው። ብዙ ጊዜ ሰዎች ጠብቀው የሚመጡትና እዚህ የሚያዩት ነገር በጣም ይለያያል። እንኳን አይደለም ከሌላ ቦታ የመጡት እዚህ አዲስ አበባ ዩኒቨርሲቲ እዚህ ተመድበው ሁለት ልጆች ነበሩ እንትናቸውን ሶሻል ወርክ ሊሰሩ ማለት ነው ብርትኳንና አምባቸው እና እዚህ ጋር ያነባሉ እንትናችንን እዚህ ምናስቀምጣውን ብሮሸር ያነቡና
እዚህ የምትጽፉት ነገር ምንም አይገናኝም ከምትሰሩ ስራ ጋር። በጣም ብዙ ስለምትሰሩ በቃ መግለጽ ያቅታችኋል ምናምን አሉ። በጣም ተሰማቸው። እኛ ይህን ግቢ እንዴት አድርገን ለቀን እንወጣለን አይናችን እያየ ይህን ሁሉ ነገር ብለው ሁሌ በቃ በጣም የሚጫ ከእንትናቸው ውጭ ራሱ ይመጣሉ። እና ምን ስራውና ምን እናገረው ምንም አይገናኝም። እውነት ለመናገር በጣም ብዙ ስራ ነው እዚህ የሚሰራ። ወላሂ በጣም ብዙ ሰው ያኔ በጣም ብዙ ሰው እንደ ሀገር ብዙ ነገር ያገኝበታል። እና ያው ይሄ ነው ብዬ መግለጽ አልችልም። ኦፍ ኮርስ ለወገን ያረከው ነገር እንዲያረኩ ሸርአንም ክልክል ነው። ግን ደግሞ ሰዎች የሰጠው ነገር ስለሆነ ለሰዎች የእናንተ እንትን እኮ የትም አልወደቀም ብለህ ማሳየት አለብን። ግን ያው በቃ ያደግንበት የሰደቃ እንትን እንደዚህ እንድናረግ አላደረገንም እንጂ ባቡል ኸይር በአሁኑ ሰዓት በጣም ብዙ ሰው ነው የሚጠቀምበት። እውነቴን ነው። ደሞዝተኛ የተባለው ራሱ የረባ ደሞዝ አይደለም የሚሰጠው። ምናልባት የትራንስፖርት ሊሆን ይችላል። ግን አሁን ነነይማን ስታይ የባቡል ኸይር አንዱ አካል ናቸው። ቀንና ሌሊት ነው የሚተጉት። ደሞዛቸውን ስታይ ያሳፍራል። በዚህ ነው እዚህ ደረጃ ራሱ የተደረሰው። እና ሰዎች እውነት ሰፖርት ማድረግ አለባቸው። ባቡል ኸይር ደግሞ ለራሳቸው ሲሉ ነው። እውነቴን ነው የምልህ ባቡል ኸይርን መደገፍ ምናልባት ልጆችን ቤትህን ነው ፕሮቴክት የምታደርገው። ሲሰጥም ዝም ብሎ አይደለም የሚሰጠው። ማን ነው ሊሰጠው የሚገባው ብለን በጣም ኮሚቴዎች አስበውበት ምን ብለውበት የሚሰራ ስራ ነው። እና እንግዲህ ሁላቸውም የባቡል ኸይር ቤተሰብ ሁሉ ነው የምለው። አንዳንዴ መጥቼ ጎበኛለሁ። ሀይቃ እንዳለችው ምግብ መብላት የሚባለው ስራ በጣም ከባድ ስራ ነው። ቅድም እንዳለችው አንድ ሰው እንደተመነችው 75 ብር ነው በሽሮ እና 2000 ሰው በላይ ነው እንደዛ ሰው አካባቢ ማብላት ማለት በየቀኑ 75000 ብር ማውጣት ማለት በጣም ከባድ እንደ ድርጅት ይሄን ነገር ህዝቡ ላይ ያቀገባል። በነገራችን ላይ ሙስሊም ማህበረሰብ አንድ የሚያስታውሰው ታሪክ አለ፣ ሐዲስ አለ። ያ ሐዲስ እንዲሁ በግርድፉ ነው የሚያቀውና ግን በጣም ገራሚ ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ወደ መዲነተል ሙነወራ ሲገቡ ያ አዩሃናስ አሉ። እቺ ነገር አስተውሉ። ያ አዩሃናስ እናንተ ሰዎች ወይ ሙስሊም ክርስቲያን በአጠቃላይ አፍሹ ሰላም አሉ። ሰላምታን አሰራጩ፣ ሰላምታን አብዙ። ከዛስ ወአጥዒሙ ጣዓም ምግብንም አብሉ። ሹፉ ወሰሉ ቢለይሊ ወናሱ ኒያም ሰዎች በተኙበት ሰዓት ተነስተታችሁ ሰላተ ሌሊ ስገዱ። ሁለቱ የማህበረሰብ እሴት ይመስለኛል፣ ምግብ ማብላትና ሰላምታ ማብዛት። ሙስሊሙ ማህበረሰብ ሌላውም የኢትዮጵያ ሙስሊም የኢትዮጵያ ህዝብ አጠቃላይ ለዚህ ኸይር ስራ ሁሉም ሊሳተፍ ይገባል። ቀን ተቀን ነው የሚያስፈልገው። ቀን ተቀን ብር ይበላል ማለት ነው፣ ምግብ ይበላል ማለት ቀን ተቀን ብር ያስፈልጋል። በአስቤዛ ድጋፍ፣ በገንዘብ ድጋፍ የሚችለው ነው። ያ መጥቶ አንድ ነገር ቢያደርግ ትልቅ እርዳታ ያደርጋል አለው። አፉ በሪድ ማለሽ ሳላስባር ዝምኩኝ። ጀዛኩሙላህ ኸይር። ያው ምን ማለት እንዳለብኝ አላቅም። በጣም ስሜት የተነክቷል። ትንሽ እንትን አደለው፣ ጀግና አደለው፣ ወደ ትንሽ በጣም ይረበሻል። እና ረሀብ በጣም ከባድ ነው። እኔ ረሀብ ከባድ መሆኑን አላቅም። በፊት ሰዎችን ስረዳ ረሀብ ከባድ መሆኑን ያውኩት እስር ቤት ስታሰር ነው። እና እስር ቤት ምናልባት ለአንድ ቀን ለሁለት ቀን ምግብ ሳንበላ ልንቀመጥ እንችላለን። እና ሰዎች ደግሞ ተሰብስበው ቤተሰብ እናት አባት ልጅ ሆኖ ደግሞ ሲራቡ ምን ያክል እንደሚያም በጣም እኔ ይገባኛል። እኔ አሁን ስለ ረሀብ ሲወራ በጣም ያመኛል። ዛሬ አንድ የተሰማኝ ነገር ያ ነው። እዛ እስር ቤት ያለው አስታውሶ እጁን የዘረጋ ከጉርሻው ቀን እና አንድን ሰው ማብላት ማለት በአላህ ዲን ላይ እንዲበረታ ማድረግ ነው። እንዲሰግድ መብላት አለበት። ኢባዳ እንዲያደርግ አንድ ሰው መብላት አለበት። ምክንያቱም የሚያወጣው ኢነርጂ አለ። ዚክር ኢነርጂ ይፈልጋል። ሰላት ኢነርጂ ይፈልጋል። ክልመተ ጠይባ፣ ሰደቀተል ጃሪያ፣ እያንዳንዱ ኃይል ይፈልጋል። እያንዳንዱ ኃይል ደግሞ ከምግብ ጀርባ ነው እና ይህንን የምግብ አቅርቦት ለእነዚህ ሰዎች ማቅረብ ማለት እነሱ መንገዱን ቻናሉን ከፍተው የተራበ ጎሮሮ ማብላት ማለት በጣም ትልቅ ባህሪ ነው። የትልቅ ባህሪ መገለጫ ነው እና እኔ በበኩሌ ከራሴ ነው የምጀምረው። ከእንግዲህ ቅድም ያልከው ነገር አለ።
ከሚወዱት ምግብ ላይ የሚያበሉ ከሆነ እኔ በርገር የምወድ ከሆነ እንግዲህ ከእንግዲህ በርገር አልበላም ማለት ነው። ምክንያቱም በእኔ በርገር መብላት ውስጥ እንጀራ የማይበላ ሰው አለ። በእኔ ምናልባት ለስላሳ መጠጣት ውስጥ ውሃ የማይጠጣ ሰው አለ። በእኔ ጥብስ መብላት ውስጥ ዳቦ የማይበላ ሰው አለ ማለት ነው። ያንን ግን ብቀንሰው ብቻዬን ጠግቤ ለማይሆን ኢባዳ እንኳን ለማላረግበት ነገር አላህን አስተውሽ ላላመሰግንበት ነገር እንኳን እንደዛም በልቼ ግን ቢያንስ ضعيف የሆነችን ሰዎች እንዲበሉ አድርገን በአላህ እንዲበረቱ ማድረግ ነው። በዚህ አጋጣሚ የመንግስት አካላት እንዲሁም ሌላ የግል ተቋማት እንዲሁም የሲቪል ማህበረሰቦች ይሄንን ወይዘሮ ሃናንን እንዲሁም ባቡል ኸይርን አጠገቡ ሆናችሁ እንድትረዱ በአላህ ስም ማጸናለሁ። ረሃብ እናንተ ድረስ መጥቶ ተመራችሁ መስጠትን ያለባችሁ የተራቡትን ሰዎች አይታችሁ ብትሰጡ መልካም ነው ላለው። ምክንያቱም እኔ አላህ ከእንግዲህ ከረሃብ አስተምሮኛልና ይሄንን ነው ለማንም ፈልገው። በበኩሌ እኔም በአይመኒታ ሚዲያ በሌሎም በማቃቸውም ሰዎች ኢንሻአላህ እናቴም በዚህ አጋጣሚ በጣም በመርዳት ተታወቃለችና ከጎናችሁ እንሆናለን ኢንሻአላህ። ይሄን ለማለት ወደረ እንግዲህ እኔም والله እንደምግራን ይገባኝ ከዚህ በፊት ያው ኤሮፕላኛ ስንኖር ብዙ ጊዜ ባበል ኸይር እና ያለን ያው እንጀራ ሲጋገር ነው የምናየው። ያው እንግዲህ ዛሬ ግን መጥቼ እዚህ ቦታው ላይ ተገኝቼ ያየሁት ነገር በጣም ነው ውስጤን የነካው። ምን እንጃ እኔ ራሱ ቃላት አጥቶኛል። ሱብሃንአላህ እነዚህ መሳኪን ማየት በጣም ያሳዝናል። እና አብዛኛው ልናገር የፈለኩት አይመን ተናግሮታል ማሻአላህ። እና ግዴታ ሁላችንም እንግዲህ የቻልነው ነው ያል ለነዚህ መሳኪን ለነዚህ የቲም ትብብር ማድረግ አለብን። እና እኔ ግን አሁን በአሁን ሰዓት ላይ ኢንሻአላህ ለባቡል ኸይር ያው ምንም ነገር እንደዚህ ሳላረግ መውጣት ስለማልፈልግ በኔና በጓደኞቼሽም ኢንሻአላህ 100 ሺህ ብር ኢንሻአላህ ሰደቃ አስተጣለሁ። ባቡል ኸይር በጣም ማመሰግነው አላህ ይስጥልኝ። ሹክራን ያው በኔና ባቡል ኸይር ቤተሰቦች ስም አስረቀስከኝ አመሰግናለሁ አላህ ይስጥልኝ። ወንድሜም እንኳን ወደ ሀገሩ ተመለሰልኝ። ሁለት ደስታ ነው። አንዱ የብር ሰርፕራይዝም ቢሆን ከወንድም አይበልጥም። እሱም ወደ ሀገሩ በሰላም በመምጣቱ እኔ በጣም ደስ ብሎኛል። እንኳን ደስ ያለክ። አመሰግናለሁ። ረጋ ለቁራሽ ልመና መኖር ሲያንገፈግፍ በረሃብ ፈተና ሰው መሆን ሲከስም ሁሉ ሲቀር መና አላሁ ያለ